ጀነራል ብርሀኑ ጁላን ያበሳጨዉ የቢቢሲ ጥብቅ የምርመራ ዘገባ። የመከላከያ ሰራዊት አመራሮች ግራ ተጋብተዋል። ዘመቻ ትግራይ ተጠናቆ መቀለ በይፋ ከገበረች በኋላ ጠቅላይ ሚኒስትሩ የኛ ቀጣዩ ስራ ትግራይን መገንባት ነው፣ የትግራይ ህዝብ ከፍተኛ ችግር ያለበትና በሬሽን የሚኖር ነው፣ ስለሆነም ቶሎ ብለን ህዝባችን ከዚህ ችግር እንዲወጣ መደገፍ አለብን፣ ማቋቋም አለብን፣ የተሰደዱትን መመለስ አለብን ሲሉ ተናግረው ነገር ዓለም ሁሉ ወደ ሰገባው የተመለሰ ጦርነቱም የተገባደደ መስሎ ነበር። አሁን በገቢር የሚታየው ግና ከዚህ የተቃረነ ሆኗል። የመከላከያ ሰራዊት አመራሮች ከውጭ ሚዲያዎችና ከሰብአዊ መብት ተቋማት የጥያቄ ማዕት እየጎረፈላቸው ነው። አላነቃንቅ አላላቡስ የሚያስብል የትችትና የክስ ማዕት ወደ ሰራዊቱ ጎጆ እያካለበ ይሮጣል። ጉዳዩ እንዲህ ነው። በመቀሌ ከሚገኙ ህክምና ባለሙያዎች እንዲሁም ከጊዜያዊ አስተዳደሩ ጤና ቢሮ በተገኙ መረጃዎች መሰረት ባለፉት 2 ወራት ብቻ 108 ሴቶች በመቀሌና በአካባቢው በሚገኙ ከተሞች ተገደው ተደፍረዋል። ይህ መረጃ የውጭ ሚዲያ ዘገባ አይደለም፣ የሶስተኛ ወገን ተባራሪ ሐሜትም አይደለም። ለህዝብ ተወካዮች ምክር ቤት ተጠሪ የሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን በጥናቱ አረጋግጦ ይፋ ያደረገው እውነት ነው። ኮሚሽኑ ባቀረበው ሪፖርት እንደተመለከተው በመቀሌ ሆስፒታል 52፣ በአይደር ሆስፒታል 27፣ በአዲግራት ሆስፒታል 22፣ በውቅሮ ሆስፒታል 7፣ በአጠቃላይ 108 የአስገድዶ መድፈር ጥቃቶች ለጤና ተቋማት ሪፖርት ተደርገዋል። የጾታዊ ጥቃት ተጎጂዎች ወንጀሉን ለማሳወቅና የሕክምና እርዳታ ለማግኘት የሚሄዱባቸው እንደ ፖሊስ ጣቢያና ጤና ጣቢያ ያሉ ተቋማት በአንዳንድ አካባቢዎች ፈርሰው በመቆየታቸው ሪፖርት የተደረጉ ጥቃቶች ቁጥር ትክክለኛውን የጉዳት መጠንና ስፋት እንደማያመላክትና የጾታዊ ጥቃት መጠኑ ከዚህ የበለጠ ሊሆን ይችላል ተብሎ እንደሚገመት ኮሚሽኑ በሪፖርቱ ገልጿል። ቢቢሲ አማርኛ በትግራይ ስለተከሰተው የሰብአዊ መብት ጥሰት በተደጋጋሚ ከሚዘግቡ ሚዲያዎች መሃል አንዱ ነው። ዛሬም አሳዛኝ ያለውን የአንዲት ታዳጊ ሴት ገጠመኝ በድረገጹ ለቋል። የመከላከያ ሰራዊት አመራሩ ስለዚህ ጉዳይ የማቀው የለም ብለዋል። ቢቢሲና ሰራዊቱን ያፋጠጣቸው መረጃ ምን ይሆን? እነሆ እንደወረደ አድምጡት። ለዚህ ዘገባ ሲባል ስሟን የማንጠቅሰው የ18 ዓመት ወጣት ከ2 ወራት በላይ ሆስፒታል ውስጥ ሕክምና ተከታትላለች። አንድ ወታደር ሊደፍራት ሲሞክር ራሷን ለማዳን ስትጣጣር ቀኝ እጇን እንዳጣች ለቢቢሲ ገልጻለች። ወታደሩ የወጣቷ አያት እንዲደፍሯት ለማድረግ መሞከሩንም ተናግራለች። በትግራይ ክልል የተከሰተው ግጭት የእሷንና የሌሎችም የዕድሜ ኩዮቿን ሕልም ቀጥፏል። አብዛኞቹ ቤታቸውን ጥለው በተራሮች ስር ለመደበቅ ተገደዋል። የኢትዮጵያ መከላከያ ሰራዊት መቀለን እንደተቆጣጠረ መግለጹን ተከትሎ እጅ አንሰጥም ያሉ የህወሓት አመራሮችና አባላትን በቁጥጥር ስር ለማዋል ዘመቻ ተከፍቷል። በዚህ ወቅት በትግራይ ነዋሪዎች ላይ ከፍተኛ የሰብአዊ መብት ጥሰት እየተፈጸመ ነው የሚሉ ክሶች እየተሰሙ ነው። መንግሥት እነዚህን ክሶች አጣጥሏል። ቢቢሲ ያነጋገራት ወጣትና አያቷ ከትውልድ ቀያቸው አብያዲ መውጣት ስላልቻሉ ነበር ባሉበት የቆዩት። ህዳር 3 ቀን 2013 ዓ.ም የኢትዮጵያ መከላከያ ሰራዊት መለያ ያደረገ ወታደር ቤታቸውን እንደገባ ታስታውሳለች። ወታደሩ የትግራይ ተዋጊዎችን የት ናቸው ሲል ጠይቋቸው ቤቱን መበርበር ጀመረ። ቤቱ ውስጥ ማንንም ሳያገኝ ሲቀር ወጣቷና አያቷ አልጋ ላይ እንዲተኙ በማዘዝ በዙሪያቸው መተኮስ እንደጀመረ ትናገራለች። ከዚያም አያቴ ከኔ ጋር እንዲተኛ አዘዘው። አያቴ በጣም ተቆጣ፣ መደባደብ ጀመሩ ስትል ታስታውሳለች። ወታደሩ አያቷን ከቤት አስወጥቶ ትከሻቸውና ታፋቸው ላይ ከተኮሰ በኋላ እንደ ሞቱ አስቦ ወደ ቤት ተመልሶ ገባ። አሁን ማንም አያድንሽም፣ ልብስሽን አውልቂ አለኝ። እባክተው ብዬ ብለምነውም ደጋግሞ በቡጢ መታኝ። ለበርካታ ደቂቃዎች ታግለዋል። ምንም እንኳን የወታደሩ ድብደባ ከባድ ቢሆንም ራሷን ለመከላከል ትታገለው ነበር። በስተመጨረሻ ሽጉጡን እንደደገነባትም ትናገራለች። ቀኝ እጄን 3 ጊዜ በጥይት መታኝ፣ እግሬ ላይም 3 ጊዜ ተኮሰ። ከውጭ የተኩስ ድምፅ ሲሰማ ቤቱን ጥሎ ወጣ። የወጣቷ አያት ሕይወታቸው አላለፈም ነበር።
ሁለቱም ከፍተኛ ጉዳት ቢደርስባቸውም ከቤት ወጥተው እርዳታ ለመጠየቅ ድፍረቱን አላገኙም። ፍትህ የለም። በተባበሩት መንግስታት ድርጅት በግጭት ወቅት የሚከሰቱ ወሲባዊ ጥቃቶችን የሚመለከተው ቡድን መሪ ፕሪሚላ ፓተን የቤተሰብ አባል እንዲደፍሩ የተገደዱ ሰዎች እንዳሉ የሚጠቁሙ የሚረብሹ ሪፖርቶች ሰምተናል ሲሉ ተናግረዋል። አንዳንድ ሴቶች የተለያዩ መሰረታዊ መገልገያዎችን ለማግኘት ከወታደሮች ጋር የግብረ ስጋ ግንኙነት ለመፈጸም እንደተገደዱ የሚጠቁም ሪፖርት እንደደረሰውም የተባበሩት መንግስታት ድርጅት ገልጿል። ፕሪሚላ ፓተን እንዳሉት የህክምና መስጫ ተቋሞች ድንገተኛ የወሊድ መከላከያ እንክብል ግዢ ቁጥር እንደጨመረ አስታውቀዋል። በወሲብ የሚተላለፉ በሽታዎች ምርመራ የሚያደርጉ ሴቶች ቁጥር መጨመሩንም አክለው ይህም በግጭት ወቅት ወሲባዊ ጥቃት ስለመድረሱ ጠቋሚ ነው ብለዋል። በትግራይ ክልል የሚንቀሳቀሱ 3 ተቃዋሚ የፖለቲካ ፓርቲዎች የዘፈቀደ ግድያ እንዲሁም በቡድን የሚፈጸም መድፈር የዕለት ተዕለት ክስተት ሆኗል ሲሉ መግለጫ አውጥተዋል። ፓርቲዎቹ አንድ አባት መሳሪያ ተደግኖበት ልጁን እንዲደፍር መገደዱን እንደማሳያ ጠቅሰዋል። ስማቸው እንዳይጠቀስ የጠየቁ ሐኪምና የሴቶች መብት ተሟጋች ቡድን አባል ጥር ላይ ለቢቢሲ በሰጡት መረጃ መሰረት ቢያንስ 200 የሚደርሱ ከ18 ዓመት በታች የሆኑ ሴቶች መደፈራቸውን በመቀለ በሚገኙ የተለያዩ ሆስፒታሎች የጤና ተቋሞች ሪፖርት አድርገዋል። አብዛኞቹ ጥቃት የደረሰባቸው ሴቶች ጥቃት አድራሾቹ የኢትዮጵያ መከላከያ መለያ የለበሱ እንደሆኑና ጥቃቱ ከደረሰባቸው በኋላ ወደ ሕክምና መስጫ እንዳይሄዱ እንዳስፈራሯቸው ተናግረዋል። ሰውነታቸው ላይ ጠባሳ አለ። አንዳንዶቹ የተደፈሩት በቡድን ነው። አንድ ሴት ለሳምንት ታግታ ተደፍራለች። ራሷን እንኳን አታውቅም። ፖሊስ የለም፣ ፍትህ የለም በማለት ቢቢሲ ያናገራቸው ሐኪም ገልጸዋል። የሴቶች መብት ተሟጋች ቡድን አባል ከተለያዩ የትግራይ አካባቢዎች በጣም የሚያስደነግጡ ታሪኮች ሰምተናል። የትራንስፖርት እጥረት ስላለ ልንረዳቸው አልቻልንም። እጅግ ያሳዝናል ብለዋል። በመቀለ በሚገኝ ሆስፒታል የሚሰሩ ባለሙያ እንደሚሉት ከቅርብ ጊዜ ወዲህ በየቀኑ 5 ወይም 6 ሴቶች ወደ ሆስፒታሉ ሄደው መደፈራቸውን ገልጸዋል። እነዚህ ሴቶች ድንገተኛ የወሊድ መከላከያ እንክብልና ጸረ ኤችአይቪ መድኃኒትም ከባለሙያዎች ጠይቀዋል። የሆነ የተባለው የሴቶች መብት ተሟጋች ቡድን አባል ወይኔ አብርሃም እስከ ታህሳስ መጨረሻ ድረስ መቀለ ነበረች። ሴቶችን መድፈር የውጊያ መሳሪያ እየሆነ ነው ትላለች። መቀለ ውስጥ ብዙ ሴቶች ተደፍረዋል። ይህ እየተደረገ ያለው የሰውን ሞራል ለመስበርና አስፈራርቶ ትግሉን እንዲያቆሙ ለማስገደድ ነው። የጦር ኃይሎች ኢታማዦር ሹም ጀነራል ብርሃኑ ጁላ እነዚህን ክሶች አጣጥለዋል። መከላከያ ኃይላችን አይደፍርም፣ ሽፍታ አይደለም፣ የመንግስት ኃይል ነው። የመንግስት ኃይል ደግሞ ስነ ምግባርና ህግጋት አለው ሲሉ ለቢቢሲ ተናግረዋል። አዲሱ የመቀለ ከንቲባ አቶ አታክልቲ ኃይለ ሥላሴ የመብት ተሟጋች ቡድኖች የጠቀሱት ቁጥር እጅግ የተጋነነ ነው ይላሉ። በቅርቡ ከሴቶችና ሕፃናት አቃቢ ሕግ እንዲሁም ከጤና ሚኒስቴር የተውጣጣ ቡድን የወሲባዊ ጥቃት ክሶችን እንዲያጣራ ወደ ትግራይ ተልኳል። የቡድኑ ሙሉ የምርመራ ውጤት ገና ይፋ ባይደረግም ብዙ ሰዎች መደፈራቸውን አረጋግጧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ሳምንት ያወጣው መግለጫ ባለፉት 2 ወራት ብቻ በመላው ትግራይ 108 የመደፈር ሪፖርቶች እንደተመዘገቡ ይጠቁማል። በሪፖርቱ መሰረት ፖሊስና የሕክምና መስጫ ተቋሞች መደበኛ አገልግሎት እየሰጡ ባለመሆኑ ወሲባዊ ጥቃት የደረሰባቸው ሰዎች ሪፖርት ለማድረግ ተቸግረዋል። መሐንዲስ መሆን እፈልግ ነበር። የ18 ዓመቷ ወጣት ቀኝ እጇን ካጣች በኋላ ጉዳዩን ለቢቢሲ የገለጹ ዶክተር እንዳሉት ወጣቷና አያቷ በኤርትራ ወታደሮች ጥቃት ከደረሰባቸው ከሁለት ቀናት በኋላ እንዴት እንደተረፉ ነግረዋቸዋል። የኢትዮጵያ እንዲሁም የኤርትራ መንግስት የኤርትራ ወታደሮች በትግራይ እንደሌሉ ቢናገሩም ወጣቷና አያቷ በኤርትራውያን ወታደሮች ጥቃት እንደደረሰባቸው ገልጸዋል። የኤርትራ ወታደሮች የወጣቷና አያቷን ቁስል ጠግነው ለኢትዮጵያ ወታደሮች እንዳስረከቧቸውና ወደ መቀለ ሆስፒታል እንደተወሰዱ አክለዋል። አያትየው አሁን ከጉዳቱ እያገገሙ ነው። የልጅ ልጃቸው ግን እጇን ስላጣች አሁንም የሕክምና ክትትል ያስፈልጋታል። እግሯ አሁንም በፋሻ እንደተጠቀለለ ነው። ወጣቷን ቢቢሲ ያናገራት ሆስፒታል ሳለች ነው። ሕልሜ ተቀጨ እያለች ታነባ ነበር።
ጦርነቱ ከመጀመሩ በፊት ዩኒቨርሲቲ ገብታ ምህንድስና ማጥናት ነበር ህልሟ። ተምራ ስራ ይዛ እናቷ ከመውቱ ጀምሮ ያሳደጓት አያቷን መጦር ትመኝ ነበር። አያቷ ሆስፒታል የታኛችበት አልጋ አጠገብ ሆነው ስታለቅስ ያጽናኗታል። እሷ ግን እንዴት ልሆን ነው መሆን የምመኘውን ሳልሆን ቀረው ስትል ማንባቷን ቀጥላለች። ጠቅላይ ሚኒስትር ዶክተር አብይ አህመድ በህዳር ወር 2013 ዓ.ም መጨረሻ ላይ በህዝብ ተወካዮች ምክር ቤት ተገኝተው በክልሉ የተካሄደው የህግ ማስከበር ዘመቻ መጠናቀቁን የገለጹበትና ቀጣይ ትኩረታቸውን በተመለከተ ለምክር ቤቱና ለመላው የኢትዮጵያ ህዝብ በቀጥታ ስርጭት የገቡት ቃል የኛ ቀጣዩ ስራ ትግራይን መገንባት ነው። የትግራይ ህዝብ ከፍተኛ ችግር ያለበትና በሬሽን የሚኖር ነው። ስለሆነም ቶሎ ብለን ህዝባችንን ከዚህ ችግር እንዲወጣ መደግፍ አለብን፣ ማቋቋም አለብን፣ የተሰደዱትን መመለስ አለብን የሚል ነበር። ዛሬ በሰብአዊ መብቶች ኮሚሽን እንዲሁም በተለያዩ ሚዲያዎች እየወጡ የምንሰማቸው መረጃዎች ግና ከጠቅላዩ ቃል የተኳረፈ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የህግ ማስከበር ዘመቻው በይፋ ከተጀመረበት ዕለት አንስቶ እስከ ተጠናቀቀበት ወቅት ድረስ በትግራይ ክልል ተፈጽመዋል ያላቸውን የሰብአዊ መብት ጥሰቶች በከፊል የሚያሳዩ የምርመራ ሪፖርቶቹን ከዚህ ቀደም ይፋ አድርጓል። ከዚህ ሪፖርት በኋላም ኮሚሽኑ በትግራይ ክልል ያለውን የሰብአዊ መብቶች አያያዝና አጠቃላይ የሰብአዊ ሁኔታዎችን ባለው አቅም መከታተሉን አጠናክሮ እንደቀጠለ ያስታወቀ ሲሆን በቅርቡ ካካሄዳቸው ምርመራዎች አንዱን ሐሙስ የካቲት 3 ቀን 2013 ዓ.ም ለመገናኛ ብዙሃን ይፋ አድርጓል። ኮሚሽኑ ከጥር 2 ቀን አንስቶ እስከ ጥር 15 ቀን 2013 ዓ.ም ድረስ በመቀሌ ከተማና በደቡባዊው የትግራይ ዞን አካል በሆኑት ባላማጣ፣ በመሆኒና በኩኩፍቶ ከተሞች ክትትል በማድረግ ያስተዋላቸውን አሰቃቂ ሰብአዊ መብቶች ጥሰት በመሰነድ ለሕዝብና ለመንግሥት እንዲደርሱ አድርጓል። ኮሚሽኑ ክትትል ባደረገባቸው አካባቢዎች ከፍተኛ ወታደራዊና ሲቪል አመራሮችን፣ የጤና ዘርፍ ሠራተኞችን፣ ነዋሪዎችን፣ ተጎጂዎችንና እንደ ጊዜያዊ መጠለያ በሚያገለግሉ የተለያዩ ትምህርት ቤቶች የሚገኙ የሀገር ውስጥ ተፈናቃዮችን በማነጋገር ይፋ ያደረገው ሰብአዊ ቀውስ ዘግናኝ ከመሆኑ ባለፈ ጥቃቶቹ እየተፈጸሙ ያሉት በክልሉ የተካሄደው የሕግ ማስከበር ዘመቻ መጠናቀቁን መንግሥት በይፋ ከገለጸ በኋላ መሆኑ አሳሳቢ ያደርገዋል። ኮሚሽኑ ከመረመራቸው ጉዳዮች አንዱ በሕፃናት ላይ እየደረሰ ያለውን ሞት፣ አካል ጉዳትና አሰቃቂ ቀውስ የሚመለከት ሲሆን የኮሚሽኑ የምርመራ ቡድን በአይደር ሆስፒታል በመገኘት በሕክምና ክትትል ላይ የሚገኙ በጦርነቱ ጉዳት የደረሰባቸው 20 ሕፃናት ሁኔታ የችግሩን መጠንና ስፋት ገላጭ ነው። በሆስፒታሉ የሕክምና ክትትል ላይ ከሚገኙት መካከል የ3 የ5ና የ7 ዓመት 3 ሕፃናት ይኖሩበት በነበረው በሐውዜን ከተማ የሚገኝ መኖሪያ ቤታቸው ላይ በወደቀ ተወንጫፊ ከፍተኛ አካል ጉዳት ደርሶባቸው በሆስፒታሉ ሕክምና እየተከታተሉ ቢሆንም ሕፃናቱ ከደረሰባቸው ጉዳት ባለፈ ወላጅ አባታቸው የት እንደደረሱ እንደማያውቁ መረዳቱን በሪፖርቱ አመልክቷል። ባይደር ሆስፒታል የሕፃናት ተኝቶ መታከሚያ ክፍል ተኝተው በመታከም ላይ ከነበሩት 20 ሕፃናት ውስጥ 16ቱ በጦርነት ምክንያት ጉዳት የደረሰባቸው ሲሆን ሕፃናቱ ከፍተኛ የአእምሮ ጭንቀትና ድንጋጤ ወይም ትራውማ ላይ መሆናቸውንም አመልክቷል። መቼም ይነስም ይብዛ ጦርነት ሲደረግ ሕዝብ መጎዳቱ እንደማይቀር ይገመታል። ነገር ግን በድኅረ ጦርነቱ እነዚህን ያለ ፈቃዳቸው የተጎዱ ዜጎች መጠበቅና መካስ የመንግሥት ግዴታው እንደሆነ እናምናለን። ፈጣሪ ሰላሙን ይዘዝልን። ቸር ቆዩኝ።